ሰላም ጤና ይስጥልኝ የወረት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወረት ትምህርት ክፍል 613ቱን የወረት ትእዛዛት ይሆናል የዛሬው ትእዛዝ ምን ጀምረው 86 ላይ ነን ያልማለ ነው ትእዛዝ 86 እንዲህ ይላል ሸሎ ልሻባ በአቦዳት ኤሊልም ይማለት ሸሎ ንሽባ በሸም አቦዳ ዘራ ባፊሉ ለውብድያ ብሎ ንሽባ ለጎይባ ሽኔማር ዘጻት ወይም ሽሞት ካፍ ጊሜል ዩድ ጊሜል በሸም ኤሎሂም አኸሪም ሎ ታስኪሩ ይለናል። እንግዲህ ከዚህ ላይ እንደምንማረው ምክንያቱም ወደ አማርኛ ስለምንማረው ማለት ነው ሁሉም የጣዖት አምልኮት የሚባሉት ኤሎሂም አኸሪም ይባላሉ። እንግዲህ ኤሎሂም አኸሪም ማለት እንግዲህ ኃይሎች ማለት ነው። ሁለቱ ሰዎች የተለያየ ኃይል ስለሚያመልኩ ማለት ነው። አንዱ በክርስትናም ኃይል አለ፣ በእስልምናም ኃይል አለ። ለጥጃም ለምሳሌ በህንድ ሀገር አለ በከብት የሚያምኑ በግብጾችም ጊዜ ነበሩ። በግና በተለያዩ እንስሳዎች የሚያምኑ በተለያየ ዘመን እና በተለያየ ዛሬም ንግድ ድረስ ሰዎች የተለያየ ኃይል ይህ ነገር ወይም ይህ ፍጡር ኃይል አለው ብለው ያመልካሉ ወይም ያምናሉ ማለት ነው። ለዚያም ይህ ኃይል አለው ብለው ስለሚያምኑ ለዚያ ያገለግላሉ ማለት ነው። ለዚያም የሚመሩበት ህግና ስርዓት አውጥተው ይሄዳሉ ማለት ነው። ይህ ጣዖታት አምልኮት በፈጣሪ ዘንድ በአስሩ ትእዛዛት ላይ ከግብጽ ምድር ያወጣሁህ እኔ አምላክህ ፈጣሪ ነኝ፣ ከእኔ ውጭ ግን ሌላ አምላክ አታምልክ የሚለው ሌላ ኤሎሂም አኸሪም አይኑር ነው። ስለዚህ ከዚህ ላይ የምንለው ራሱ በእነሱ ስም በጣዖት ስም ራሱ መማል ወይም ያ ሰው እንዲምል ማድረግ ክልክል ነው ይለናል። በአቦዳ ዘራ ስም ወይም ጣዖት ስም መማል ፈጽሞ ክልክል ነው። ይህም ማለት ለምሳሌ አንድ ህንዳዊ ወይም ክርስቲያን ወይም ሌላ እምነት ተከታይ ሊሆን ይችላል፣ ምን ሁሉም ልዩነት የለውም ማለት ነው። ከአንድ ከእስራኤል ህዝብ ውጭ ሁሉም የዓለም ህዝቦች ጣዖት አምላኪዎች ናቸው ይለናል የወሬት ትምህርት። ኮል ኤሎሄ አአሚም ኤሊሊም ባሸም ሰማይ ማሳ ይለናል መዝሙር 93 ላይ። እንግዲህ በኦሪት ህግና ስርዓት መሰረት ከእስራኤል ህዝብ ውጭ ያሉት በሙሉ ሃይማኖቶችም ሆነው ከሃይማኖቶች ያሉት በሙሉ ጣዖት አምላኪዎች ናቸው ማለት እንግዲህ ጣዖት ስንል እንግዲህ የተለያየ ኃይል እነዚያም ኃይል አላቸው ብለው ለነሱ ማገልገል ማለት ነው። ለሰውም ሊሆን ይችላል፣ ለነቢይም ይችላል፣ ለጨረቃም ለከዋክብትም የተለያዩ ነገሮች ነው ይችላል። እነዚህ ሁሉ ጣዖት አምልኮች ናቸው ማለት ነው። ከአንድ ፈጣሪ ውጭ ላሉት ነገሮች መስገድ፣ ማቅረብ፣ ቁርባን ወይም በእነሱ ስም መማል ወይም ሌሎች እንዲምሉ ማድረግ ይህ ጣዖት አምልኮ ነው ማለት ነው። ምክንያቱም እነዚህ በሙሉ ፍጡር ናቸው። እነዚህን ሁሉ የፈጠራቸው ፈጣሪ ነው። ሰዎችንም የፈጠራቸው እሱ ነው። ፀሐይና ጨረቃንም የፈጠራቸው እሱ ነው። በሙሉ ያሉትን ኃይሎች ሁሉ የፈጠራቸው እሱ ነው ማለት ነው። ስለዚህ እርሱ ራሱ ለፈጠራቸው ፍጥረቶች ሁሉ እንድንሰግድ አይፈቅድም። ከሰገድንላቸውና ለነሱ ቁርባን ካቀረብ ለነሱ ከሰገድ እነሱ ያማልዳሉ ብለን የተለያየ ጸሎቶች ካቀረብ ያ ጣዖት አምልኮ ይባላል። እንደምታውቀው በክርስትናም ራሱ አንድን ይሁዲ ወስደው ይህ ፈጣሪ ነው ከሴት ከድንግል ሴት ተወልዶ ብለው ያመልኩታል ማለት ነው። ይህ ጣዖት አምልኮ ነው። ይሁዲ ይሁዲን አያመልክም። ስለዚህ ይህ ሁሉ በጊዜም ሳታውቀው ክርስትና ጣዖት አምልኮት ውስጥ ገብታለች ማለት ነው። ስለዚህ እነዚህንም ሰዎች ራሱ አንተ ራሱ በክርስትና እምነት ባታምንም በእስልምና እምነት ባታምንም በእስልም እንኳን ትንሽ ይለያል፣ የሚያምኑት ፈጣሪ አንድ ነው። የክርስትና ግን ሰው ነው። የእስልምና ግን ራሱ ልክ እኛ እንደምናምነው አንድ ፈጣሪ ብቻ ነው።
ስለዚህ በክርስትናና በእስልምና ልዩነት አለው ወደፊት በዛ ጉዳይ ምን ማረው ተመርከናል ማለት ነው ስለዚህ በአወዳ ዘራ ስም ያ ሰው የሆነ ነገር ባትግባባ ገንዘብ ወስዶብኛል ቢልህና ቢያማህ ወይም የተለያየ ነገር ማለት ነው በዚያ በእርሱ ጣዖት ባታምንበትም በእርሱ አወዳ ዘራ ስም አልወሰድኩም ብለህ ማል ብለህ ማስማላት ትችልም ክልክል ነው አንተ በምን ታምነህ አምላክ ማል ብለህ ማስማል ክልክል ነው ያን ሰው እንዲምል ማረግም ራሱ ክልክል ነው ምክንያቱም ይህ አምላክ አይደለምና ያ ሰው ራሱ ቢያምነውም እሱ አምላክ አይደለም ማለት ነው ክርስቲያኖች አንድን ይሁዲ አምላክ ነው ቢያምኑኩትም እኛ አናምነው ምክንያቱም እሱ ሰው ነው ይሁዲ ነው እሱ ክርስቶስ የሚለው እሱም ይሁዲ ነው ስለዚህ ይሁዲ ውድን አያመልክም ሰው ሰውን አያመልክም ማለት ነው ፍጡር የሆኑትን ሁሉ እኛ አናመልክም ለእነሱም አንሰግድም እኛ የምናደርገው ጸሎትም ሆነ ማንኛው ነገር ለአንድ ፈጣሪ ብቻ ነው እንጂ አማላጅነት የሚባል ነገር የለም ስለዚህ እነዚህ ሁሉ ማድረግ ክልክል ነው ይለናል በዚህ ራሱ በጣም ብዙ ነገሮች አሉት ያው ፎቶዎች አሉ ተለያየ ነገር ስዕሎች እነዚህ በሙሉ ጣዖት ናቸው ክላስ ሰዎች ናቸው እነዚያን ስዕል የሰሯቸው ሰዎች የሰሯቸው መልሶ ራሳቸው ደግሞ ኃይል አላቸው ብለው ህግና ስርዓት አወጥተውላቸው ሰዎች እንዲመሩ ያደርጋሉ ይሄ ሁሉ ጣዖት አምልኮት ነው እኛ ሰርተነው እኛ ካመለክነው ከአብርሃም ጋር ምንም ልዩነት የለም የአብርሃም ወላጆች ግን ማለት ነው አብርሃም እኮ የሰበረው ይሄንን ነው ወላጆቼ እንዴት ሰርተው ይሄንን ኃይል አለ ያመልካሉ በማለት ነው አብርሃም ከዚህ ወጣ ስለዚህ አብርሃም እንደሌሎች አማኞች ሁሉ የሚያምን ቢሆን ዛሬ ይሁዲ አይሆንም ነበር ማለት ነው ስለዚህ ይሁዲ ሁሉ ባገኘው ነገር የሚያምን አይደለም ይሄን ሁሉ ማድረግ ክልክል ነው ይለናል ይህም ተጽፎ የሚገኘው ዘጸአት ምዕራፍ 23 ቁጥር 13 ይላል ሌሎችን አማልክት ስም አትጥራ ይላል የባቢሎን ታልሙድ እንዲሁም 63 ቁጥር 2 ላይ በዝርዝር ተጽፎ ይገኛል አሁን 87ኛውን ትእዛዝ እናያለን ማለት ነው ሸሎ ላዲያህ ብኔ እስራኤል አኻር አወዳት ኤሊልም ይማለት ሸሎ ይክራ አዳም ብኔ አዳም ለአወድ አወዳ ዘራ ቬዛርዞ ቬዛርስ ኦታም አልካህ አፋልፒ ሸዜ ሀኮሬ ሎ ያብደና ብሎ ያሴላ ፕኡላ ምን ሀፕኡሎት ራካ ክሪያ ለካህ በዚሁ አኒቅራ መዲያህ በኬን አምሮ በስናድሪን ምዕራፍ 63 ቁጥር 2 ላይ ሎ ይሻማ አልፒካ አዝሃራ ለመዲያህ በኬን አምሮ በሚክል ታወረ ዘይቀስል ይቀጥላል ይህም ምንድነው ይሁዲን ጣዖት እንዲያመልክ መስበት ክልክል ነው ይላል እንግዲህ ይህን ሰባኪዎችንም የሚነካ ነው እንግዲህ በዓለም ህዝብ ዘንድ ይሁዲን እየሰበኩ ወደ ሌላ ሃይማኖት የሚወስዳሉ ምሳሌ በተለይ የወንጌል ሰባኪያን አሉ በክርስትና ውስጥ የተቋቋሙ ማለት ነው ሚሽነሪ የሚባሉ የሚታወቃቸው ማለት ነው እነዚህ በሙሉ የይሁዲን ከፈጣሪ ከዓለም ፈጣሪ ጋር በማቆራረጥ ወደ እነሱ ሰው ወደሚያመልኩት አምላክ እንዲያምን የይወስዳ ማለት ነው ተላይ በመስበክ በገንዘብ በመርዳት በተለያዩ ነገሮች ብቻ ያ ሰው የሚቀየርበት ነገር ምክንያቱም በሌሎች እምነቶች ሁሉ አድርግና አታድርግ የሚባል ህግ የለም መመን ብቻ ነው ስለዚህ ሌላውን ነገር ማድረግ ይችላል ነፃ ነህ ሁሉም ነገር የተፈቀደ ነው ብቻ አመን ነው ይሄ ማለት ስሜትህን እኔ የሚሰማኝን አንተም ይሰማ ማለት ነው እንግዲህ ምን ማለት ባለፈው ትምህርታችን እንደተማር ነው ይሄ ደግሞ በወሪት ህግና ስርዓት አብሮ አይሄድም የተለየ ህግና ስርዓት ነው በወዲ ግዴታ የሚደረግ ነገሮች አሉ ማለት ነው ስለዚህ ማንም ይሁዲ አወዳ ዘራን ወይም ጣዖት አምልኮትን መከተልም ሆነ ማምለክ የለበትም ይለናል ይህም ማለት ለምሳሌ ዛሬ በእስራኤል ምድር ብዙ የክርስትና ሚሽነሪ ወይም የወንጌል ሰባኪ ሰዎች አሉ ብዙ ይሁዶችም ወደ ክርስትና እምነት በተለያዩ የስብከና ዘዴዎች በመጠቀም እየወሰዱ ይገኛሉ ይህም እጅግ በጣም በጣም በፈጣሪ ዘንድ ከሚጠለውና አንደኛው ታላቋጥያት ነው ማለት ነው ያለም ፈጣሪ
በዚህ ምድር ከመጣላቸው ነገሮች ጣዖት አምልኮ ነው። ጣዖት አምልኮናት ካንድ ፈጣሪ ወጭ ሌላውን ኃይል አለ ብሎ ማምለክ ማለት ነው። ይህ ቀናተኛ አምላክ እነኝ የሚለው በዚህ በጣዖት አምልኮት ብቻ ነው። ስለዚህ እነዚህ ሰባኪዎች ይሁዲን የሚሰብኩ ስለሆኑ እነዚህ በፈጣሪ ዘንድ እጅግ በጣም የተጠሉናቸው ማለት ነው። ይህንን እያንዳንዱ ሁሉ ሰባኪ በደንብ አድርጎ ማወቅ አለበት። ይህም የባቢሎን ታልሙድ ግማራ ሰንሃድሪን ምዕራፍ 63 ቁጥር 2 ላይ እና 111 ቁጥር 2 ላይ በዝርዝር ተጽፎ ይገኛል። ሌላም አሉት። ይሁም ዘጸአት ምዕራፍ 23 ቁጥር 13 ላይ የጣዖት ስም ከአፍህ አይሰማ ይላል። ለምሳሌ አንድ ሰው የክርስትና ሰባኪ ስለ እሱ ስለ ክርስቶስ ፈጣሪ ነው ሲል ራሱ መስማትን ወይም በክርስቶስ እንደዚህ ብሏል ብሎ ሲልህ መስማት ራሱ ጆሮን ራሱ መስማት ክልክል ነው። ጆሮ መስማት መድፈን ያስፈልግ። ምክንያቱም መስማት ራሱ እንኳን ራሱ ፈጣሪ ካልሆነው እና ፈጣሪ ካላከው ይህ ፈጣሪ ልኮታ ብሎ መስማት ራሱ ከጣዖት አምልኮ መስማት ክልክል ነው። ይህን እያንዳንዱ ሁሉ ማወቅ አለበት። ራሱ መስማት ራሱ ክልክል ነው። ወይም ዘጸአት ምዕራፍ 23 ቁጥር 13 ላይ ደግሞ መመልከት ይቻላል ማለት ነው። አሁን ወደ 88 የወደ ትእዛዝ እናልፋለን ማለት ነው። በዚህ በአቦዳ ዘራ ጉዳይ ላይ በጣም ብዙ ነገሮች ያሉት ማለት ነው። ሚጽባ 88 ሚጽባት ሃጊጋ በርጋሊም ይህ ማለት ላሆግ በርጋሊም በሂ ሸኒስጣቢኑ በሁ ሸኒስጣቢኑ ለአሎት ለረጌል ለሚቅዳሽ ሻሎስ ፓሚ በሻና ብሄን ሳሙክ ለፔሳ ብሽቦት በሱኮት ክዴ ሸናሆግ ሻም ሽኔማር ሽሞት ካፍ ጊሜል ዩድቤት ሻሎሽ ርጋሊም ታሆጉ ሊበሻና ይለናል። ይህ ማለት ያለ ሶስቱን ታላላቅ በዓላት ስለማክበር ይላል። ይህ ማለት ሶስቱ የአይሁድ በዓላት በዓመት ሶስት ጊዜ ስለማክበር ነው። ይህ ማለት አይሁዳውያን በየዓመቱ ሶስት ጊዜ ወደ ኢየሩሳሌም በመምጣት ከአስራ ሶስት ዓመት ጀምሮ በመምጣት ወደ ኢየሩሳሌም ይመጣሉ ማለት ነው። በዚህ ቀን እንግዲህ የፋሲካ የስኮት ማለት ነው። ሁለተኛው ሽቦት ነው፣ ኦሪት የተቀበልንበት ቀን ነው። ሶስተኛው የስኮት ወይም የዳስ በዓል የሚባል ነው። በዚህ ቀን እያንዳንድ ይሁዲ ቤትን ማለሚም ከምስራቅ እስከ ደቡብ ያሉት በሙሉ የእስራኤል ልጅ ነገዶች በሙሉ ወደ ኢየሩሳሌም ይመጣሉ ማለት ነው። በዚህ ቀን ከዓለም ፈጣሪ ጋር ይገናኛሉ ማለት ይህን ሰማይና ምድርን ያገናኛሉ ማለት ነው። ይህ ግን ትእዛዝ ዛሬ የለንም፣ ለዛሬ ነው። ቤተ መቅደሱ ስለሌለ ይሁዲ ወደ ረገልም አይወጣም የለም ማለት ነው።